አበሻ ስቶን ትንሽ ይከብዳል አይደል? ከፍ ከፍ ማረክ እና በጣም ወዶ አክተር እኔ አራሰን እኔ አንደኛ አክተር ኢትዮጵያ ውስጥ ነኝ ባውዚ ነኝ ከ60 ፊልሞች በላይ የሰራው ታዋቂው አርቲስት ጌታቸው እጅጉ ወይ በቅጽል ስሙ ባቡጂ ብለን የምንጠራው የፊልም አክተር ዛሬ ህይወቱ እንዳለፈ ታውቋል። ባቡጂ የሞተው በጣም በሚያሳዝን ሁኔታ እንደሆነ እየተነገረ ይገኛል። እኔ ጌታቸው ለኔ እውነተኛ ስም ጌታቸው እጅጉ ሽፈራው ደመቀ ተሰማ ጋንጉል ነው። በጣም ይገርማል። አይ አይደለም ጋንጉ ምርጥ ወለዬ ነኝ እኔ በጣም ማለት የተጨበጨበልኝ ወለዬ ማለት ነው። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ሲሆን የሚበላ የሚላስ የሚቀመስ እንዳልነበረም ታውቋል። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድ ማካል እንዴት ነው ብሎ የጠየቀው እንዳልነበረ ታውቋል። አንተ ተመረጥ መጥተህ ምትወደው መጠጥ ማረቂ ነው። ጸሐፊ ተውኔት ደራሲና ጋዜጠኛ ውድነህ ክፍሌ ስለ ጌታቸው እጅጉ ወይ ባቡጂ ለማስተዋሻነት ይህንን አካፍሎናል። ከፍተኛ ፊልም ክፍያ ስንት ነው? የተከፈለ ነው ያልተከፈለ? የተከፈለ አልማይከፈለ ነው ከይበልጥ። ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው። እናም አባቱን ፊልሜን ካላየ ይልና ይጨቀጭቃቸዋል። አባት ስራቸው ላይ በጣም ቢዚ ቢሆኑም ልጃቸው የፎከረበትን ስራ ሊመለከቱ አብረውት ወደ ፊልም ቤት ይሄዳሉ። ፊልሙ ጀመረ፣ ጀምሮም አለቀ። አባት ግራ ተጋቡ፣ ባቡጂ የለበትም። ወደ ልጃቸው ዞር ብለው እሰራበታለሁ አላልክም ወይ የታለህ አንተ ብለው ይጠይቁታል። ባቡጂም እንዴ አባዬ የሆነ ቦታ ላይ ሁለቴ ያሳልኩት እኮ እኔ ነኝ ሲል ይመልስላቸዋል። በጣም ከመናደዳቸው የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩት ቤት እንደደረሱ ሼር አድርጎናል። የመጻፉን እሱን ነገር ነው የማይቻለው ብዙ መጻፍ ደግሞ አደረገና ለምንማነበው አዲስ አውት ለባቡጂ ቤተሰቦች ወዳጆችና አድናቂዎችን መጽናናትን ይመኛል። ለምን አንጠይቅም እንዴ ይሄዳል ብላ እንዴ ጫንከን ሁለት ፕሌን ወጣኩ እቲ ሁለት ፕሌን ወጣ። ፌደራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አይሮፕላን ውስጥ የአቪዬሽንን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹም ዮሐንስ ዳንኤል በርሄ ወይ ደግሞ ጆን ዳንኤል፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይድዲያ ነጻነት አበበና እሌኒ ክንፈ ተክላብ ናቸው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተውም ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑ ገልጿል። ስለዚህ አየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩ ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሩ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ህጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት
አይሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ህግ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳዎችን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ነው ሲልም የፌዴራል ፖሊስ ወንጀል ምርመራ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎ በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል።